በዚህ ከመገኘታችሁ የተነሳ ለእናንተ የታዘዘ በረከት አለ ዛሬ የታዘዘችው በረከት ደግሞ ማንንም ያላያት ማንንም ያልነካት ማንንም ያልዳሰሳት ማንንም ያላያት አሜን አሜን ለማንም ተሰጣ የማትታወቅ ማንንም ሰምቷት የማያውቅ በረከት ከእግዚአብሔር ዘንድ ለእናንተ ተለቆላችኋል ዛሬ በማለዳ አንድ አዋጅን አውጃለሁ ስለናንተ ዛሬ ድብቅ ጦር ይነሳላችኋል አሜን ነው ወይ ድብቅ ጦር ማለት እናንተን የሚጠብቁ እናንተን የሚያስጠንቋችሁን የሚያጠፉ ድብቅ ጦር ለናንተ ታዘዞላችኋል ሃሌሉያ ወላችንም ሁለተኛ ዜና ላይ ምዕራፍ 20 ቁጥር 22 ላይ ታገኙታላችሁ ንጉስ ኢዮሳፊት በአንድ ቀን ማለዳ ላይ መርዶ ነጋሪዎች መጡ ለንጉስ ኢዮሳፊት እንደዚህ አሉት ተሰብስበው ባል ሊያጠፉ ሊተማክረው ባል አንተ እንደዚህ ብለህ በተቀመጥክበት ስፍራ ሰላም ነው አለቀ እግዚአብሔር አሳርፎናል ባልክበት ሊያጠፉ መጥተዋል አሉት በጣም ተጨነቀ ህዝቡን ሰበሰበ በእግዚአብሔር ፊት እንደውቃሉ ከዛም በኋላ በመካከላቸው አንድ ነቢይ ተነሳና እንዲህ አለ ሰልፉ የማን ነው Hallelujah! አንድ ለዊ ተነሳና ሰልፉ አትደንግጡ አትፍሩ አሜን ነው ወይ ዛሬ በቤታችሁ ያስጠነቃችሁን በኢየሱስ ስም እንዳትፈሩ አሜን ነው ወይ ከዛም በኋላ በትጋሉና ምንም ነገር አላደረጉ ለሰልፉ ብዙ ጊዜ የሚዘጋጀው ጦር መሳሪያ ከባባድ ነገሮችን ከነሱ ጋር የሚስተካከል ነገር ነው የሚያዘጋጁት አይደል እንዴ እነሱ እንደዚህ አደረጉ ግጥኛ ልብስ የለበሱ ያማሩ ዘማሪዎችን አዘጋጁና አሜን አሜን ገና መዘመር ሲጀምሩ እንዲሆነ ድብቅ ጦርን አስነሳ አላቶታቸው በዛ ተመቱ አሜን ዛሬ እናንተን ያስጠነቃችሁ ይመታል አላስከባላስ ወጣ ያላችሁ ከመንገዳችሁ ይጠረጋል ሞገሳችሁን ያሳጣችሁ እንባን በፊታችሁ ያበዛ ዛሬ ጠላታችሁ በፊታችሁ ያፍራል ው ጠላት ማለዳ ተነስታ ቀንና ለሊት አስለቅሳታለሁ ነገሯ ይከናወንላትም አዋጅን አውጅባታለሁ የሚል ሲመጣ ለእናንተ የተዘጋጀ ድብቅ ጦር አለ አሜን በምትሄጂበት ስፍራ ሁሉ በኩራት ትገቢያለሽ በምትሄጂበትና የምትጠይቂው ሁሉ ማፈር አይሆንብሽም ሐዘን ከቤትሽ ላይ ይጠረጋል ቤትሽ በደስታ ይሞላል ሃሌሉያ በዚህ ሳምንት እንደዚህ ይሆናል የፈራችኋቸው እነሱማ በራቸው እኮ ከበድ ያለ ነው አይከፈትም ብላችሁ ደምድማችሁ የተቀመጣችሁበት ስፍራ ስትሄዱ ሳለ ለእናንተ ደጆች ይከፈታሉ አስለቀሳችሁ ላይ መሳቅ ትጀምራላችሁ በአካባቢ በሰፈር በመንገድ በሁሉም ቦታ አታውቅም ዝም በል በተባልክበት ስፍራ ላይ ከሁሉ በልጠህ ትገኛለህ ሁኔታን አይቶ በአንቺ የፈረዱብሽ ዛሬ በኢየሱስ ስም ያፍራሉ በፍርድ በሚወጡባችሁ ምላሶች ሁሉ ላይ ፍርድን ትናገራላችሁ አዋጅ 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 ጠላት የተናገረው ዛሬ በኢየሱስ ስም ይቀበራል አዋጅ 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 በሉ እስቲ አይሰማም አይሰማም ጠላቴ ስማ በሉት ዛሬ በሉት የመጨረሻ አበቃ በሉት ተሰናበትን በሉት ቻው ቻው አፋጋዶራ ባዲና ማያ ሃሌሉያ ዛሬ ጠላት ያለው ብቻ አይደለም አንተ ራስህ በላይህ ላይ የተናገርከውን ሙሃርት ዛሬ ከላይህ ላይ ይበጣሳል በላይህ ላይ የነሰነስከው ትቢያ ጠላት የነሰነሰው ብቻ አይደለም አንተ ራስህ በስንፍና ቃል በላይህ ላይ የተናገርከው ዛሬ አንድ በአንድ መራገፍ ይጀምራል እኔ ሆነልኝም እኔ ከናወንልኝም ለኔ የነካሁት ሁሉ አይሰራልኝም እኔ ያስኩት ሁሉ አይቀመጥልኝም ብለህ ቀንና ለሊት ያወጅከው አዋጅ ዛሬ በኢየሱስም ከንቱ አደረግነው ነው
ይሰበር በሉሲ አዋጅ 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 ኢየሱስ ጌታ ነው እስቲ ጣላት እየሰማ ኢየሱስ ጌታ ነው በሉሲ ከፍ ያለ ልጅና ክብር ለጌታ ሃሌሉያ እዩ በመካከላችን ያለው የእግዚአብሔር ክብር የተነሳ ለእናንተ ነገሮች ዛሬ ደልዳላ ሜዳ ይሆናሉ ተራራ የሆነባችሁ አውቀው ስፍራውን ይለቁላችኋል አልነሳ ያለ ዘመናትን ያስቆጠረ ከእናንተ ጋር ከመኖሩ የተነሳ ተለማምዶ ያለ ዛሬ በኢየሱስም ይቆረጣል ሰይፍ በመካከላችሁ ይገባል ዛሬ እንግዲህ ምንም ማረጋችልም ኢየሱስ ጌታ ነው